ጌታ ከንጂ ኢየሱስ ክርስቶስ ዮሐንስ ከምበረስ ቦቆና ተሰገለቆስ ሶዶምኒ አከዘራ ኢየሱስ ዳዲደን ገጋአሰን እርጋ አፋኒን ቀበይ ቦዴ ፊጣም በእረጀደ መታሳስ ጀልሲሴ አፉረሳ ከን ኢየሱስ ክርስቶስ ፈኖረታኤ ጀቸትሩ በዱበቴ ስንጀለ ጀጨ እንኒ ቶር በዱበቴ ከሳ ጀጭ ፊጣም በእረጀደኩ ክርስቲያኖ ታፍ እዶ ጉዳ ቀባ ጀጭኩኒ በጣም የሚገርማችሁ ጀቸ ጉዳፍ ጀቸ ኡልፋታ ድረኛ ጠለነማቲፍ ከራ ጉዳ ራፊካ ጉዳ ከንቀቡ ጀቸ ከነ የሮሆንዱማ ረደደ በዱበቹን ጃለጥ ኢየሱስ ክርስቶስ ፈኖረታ ጋፈ ልቡሳ ከኑዳ ልቡሳ ሰዱማ ጋፈ ከሳ እን በኡዳፍ ጀት በጣም ገርማችሁ ኢየሱስ ነሞተ ለመግዱ ተፈንፈመ በሁለት ሰዎች መካከል ነው የተሰቀለ ነሞተ ለመግዱ ተፈንፈመ ሀቱ ቶኩ አደነጅራ ቶኩ አደነጅራ ግዱሳን ተፈንፈመ አከሰረ ወረ ሮማቲ ነምኒ ጋፈ ዱኡድዱ ሚለሳ ጫብሱ ትረን ሚለሳ ጫብሱ ሚለሳ ጫብሰኒ ኡቱን ኢዩ ኡቱን ገዶዱ ሚለሳ ቀርጠም ጉረኒ ጫብሰኒ አጄሱ ትረን ሚለሳ ጫብሰኒ አጄሱ ሀቶተ ወረ ገራገር ነ ተፈንፈመኒ ጅረኒ ብረጋአኒ ሚለሳኒ ቀበኒ ሰከነስ ኢሰከነስ ሚለሳኒ ቀበኒ ጫብሰኒ አጄሰን ኢየሱስ ገሩ የሮ ብረጋአን ልቡን ከሳ በኤዱየ ገሩ በጣም ምገርማች ወንቲ አደጎዱ ከሳ ዱአ ኢየሱስ አዱኛ ከነራ ነምኒ አከዱኤን ኢጊ ከሰት ነርገም ኢጊፍ ልቡን ቶክ ነምኒ አቱመ ዱኤን ኢግናበት ሶጂን ኢጋናበት ጀቹ ነምኒ ዱኤረ ጀቹ ወረከነ ጻምሰኒ አጄሰኒ እሰምርጋስ ሰብታስ ጻምሰኒ አጄሰኒ ኢየሱስ ብረጋ ፈጋኒ ሚለሳ ጻምሱዳ ቢሮጀደን ኢየሱስ ልቡን ከሳ በኤዱኤረ ጀቸ ከነዱበቴ ገሩዋቱ ቆቱጥር ወንኒ ባየስ ነጃይብ ወታደሪ ህሬ ጀባቱ ቶክ ዮካን ሎልቱን እሬ ጀባቱ ተኮ ጀ ኤቦ የሮኒ ጭናቸ ኢየሱስ እቲ ኢጋ ቢሻንቱ ከሳ አንገለየ ጀ ኢጋ ቢሻንኒ ጭናቸ ክርስቶስ ከሳ ከንኒ አንገለ ኤሪጊሉቡን ከሳ በየት ዮሐንስ ሞይሮ ዱበት ወይፈይና ኢግጭ ቢሻንቻ አፉሪቸ ጀደ ዱበት ኢየሱስ አፉረሳ ከነ ልቡሳ ኤርጊ ከነ ኢሰም መጻምን ቁልቁሉን ጀዱ ሳያስ ከሰት ዘበረ ፈመ ፊት አምባሱ ዳፍ ሸራዋ ቀዮ ገለማን ጋውዳ ጽናተ ሳከሳ የሮ ወታደር ዮካ ሎልቱ ጀባን ሱ ጽናተ ሳከሳ ወራኑ ኢጋፍ ቢሻንቱ አንገለየ ኩንዱ አሳ ቦዴት ጀጂ ጥሙረመረ ጀደኩ አፋን ወረ ኢብራይስጢቲን ተተለሽቴ ጀነኒ ዱበት ተተለሽቴ ማለት ተከፈለ ጥሙረመረ ፊጣን በኤራ ጀቸ ጀዶፍ ከሳቀ ስኒገለራ ጀጨ ኢየሱስ ዱኤዱዋ ከ ሻሎም ኢሰጀሉ ሰናይ ስንትሜንቱረ ሻሎም ጀች ጀዱ ጀች ነጋዱዋ እንብሱሽን እንጀደር ሀረሞ ተተለሽቴ ጀች ጀ ጀች ጥሙረመረ ጀዱ ዱዋ ኢብሰብት እድጀል ቀባ ኢየሱስ ፈኖረታ ሎላ ሎሉናፍ እተደማቱ ጀሩ ዱሜረ ጀች ከነ እንቱ ጀረስ ለትፈቃት በረሰነ ከሳ አፋን ወራር ኢብራይስጥ ኢትዮካን ኢብሮታቲኒ ሎልቶኒ ጋፈሎለኒ እንጂ ፈተኒ ገለን አደኖ ተኩጀን አደኖ ሱኒስ አደኖ ተተለሽቴ ጀዱ ቱሬ ከነጀቹን ሎለኬኛ ነጋዳፍ ሎለኬኛ እንጂ ፈኖዳን ጥሙሬራ በረሰና ሎልቶኒ ሎለኒ የሮ እንጂ ፈተኒ እንጂ ፈኖዳን ጋፈገለን አደኖ ቴቴለስቴ ጀድ አደታገል ከነጀቹ ሎለጭ ማረቱሬ ሎለጀ ባረቱሬ ሎለውል ፋታረቱሬ አመገሩ ማልጎነር ነጋዳን ፍነራ አመገሩ ማልጎነ ምርገ ከበቺ ፍነራ አመ ማልጎነ እንጂ ፈኖን ኦልባነራ ሎላ ጉዳቱ ቱሬ ነምኔ እርጌ ኩፌ ነማፍ ሰይጣነ ግዱት ሎላ ጉዳቱ ጥሙራም አዳም እርገ ኩፌ ቦዴ ዋቀዮ እረከሰ ቱሬ ሰይጣን ዮካን ጹቡን ግዱ ቱሬ ነምኒ ገጀላ ቱሬ አመገሩ ኢየሱስ ኩፌ ሎላ አጃይብ ሲሳታስ ሱዳን እሰ ነማፍ ዋቀዮ ግዱ ቱሬ ጹቡ ሰነፉዴ ዘረሰ ዮካን ካንስል ካደረገ በኋላ ኃጢያቱን ከሱ በታች አደረገ ከሱ በታች ብቻ አይደለም ከኛ በታች አደረገ ንገጀላ ጎደረ
jecha kana sanke jalqaba kan fayyadamu loltota sinin jedeera aisa lammaffa enyu fayyadamu sinitti fakkaata daldala yookaan nama nagada nagadu fayyadama jecha kana innis nagadeen tokko yookaan namni daldala tokko dhaqee gaafawaabitu yookaan namni gaafawaabitu reshiti irratti maal jedhani maxxansu paid jedhani maxxansu paid jechuun gatiin sirran jiru jechuun si kafalameera jechuun jecha kana kasin jettani barbaade kafalameera jedha gatimali gatin cubbu gatimali kan dukuba gatimali kan rakina gatimali kan dadab gatimali kan unduma altera lande na la macerasha min bilwal takafloal kanaf atisati kan ajal qabesirratan dubbadda bilisha malira dukuba khalera malira sukkararra malira demki fitirra kanserirra hivirra at bilisha enishadafa arsa kan yes lubi አርሳ ለመድየስ ገነማ ሳቲ ሰደመጃ ጃመሰገለ ኢየሱስ አርሳ ኢሰዱማ ከንከፈለ ኢስ ሉብዱ አርሳድ የሴ ከንጉያራ የሮፍት አጭገለገለ ተተነስተይ ኢየሱስ ገሩ ከንጉያ ተክቲ አጭገለገለ ከፈለ ከምቦሪ ከፈሉ ዳፍንዱፍነ እሸዱ ማፍ እሸጀል ቀባ ለማታከኒ በቆልን ቀበነት አኔ ከፈለራ ኢየሱስ ይገሆሎ ታብረው ታውቱንታል ይገሳባቴ ኦልሰሚ ጉባሴ ሰሚሽነ ምርገባታይ ከናፍጋ ማልጀለ ጳውሎስ ኢሳወጅን ቱኔ ኢሳወጅን ማልታን ረዱአካን ኢሳወጅ ምርገባቴኝ በንቲዋቃ ከሰኑቴ ሰሰይራይ ሴና ሰድራ ወቆናፍ ለኩር ሰገልራ አከዘ የዋቀዩ ነኤብስ ለፈበላስ ናፍከን ሐርክኬ አነረሃጅራቱ ረክኒ አነረቲራውት እንጂ መቃ ኢየሱስ ክርስቶስ ይዋቀዩ ለፈበላስ ሽፍከነር የውለ ሲተኒማ ሪሆቦታታ ዋቂዮ ሪሆቦት ሲጎዳ ሲኒገለራ አልግተምን እስያቂ ሰተኮፋስ ጀላጀኒ ሰለመፋስ ካንከኝ ጀደኒ በቀቴ ደቤቱ ለቀይ ለፈይሮን ቆቱ ጀዳ ጀሪዱ ካተር ካንፈቹ ደደበንጀ ከና ፈርቃ ካሴ ጀሪሙ ዱካን ተር ካንፈን ዋንተ ሪሆቦት ጀዴ ሞጋሴ ጀ ቡርቃ ዱዋ ምትከነኒ በከቡ ሪሆቦት ቢየበከቡ ሪሆቦት ሰበበከቡ ሪሆቦት ወልዳ ክርስቲያና በከቡ ሪሆቦት ሲን በከቡ ሪሆቦት ሰኝከ በከቡ ሪሆቦት ወጂከ በከቡ ሐርከገሰሎል ቀባ መቃመ ኢየሱስን ራካፍቴ ፍለሪሽ ጎታቴ መቃ ኢየሱስን ራካፍቴ አት ሪሆቦትን ታታ መቃ ጎፍታ ኮ ኢየሱስን ኤብ ጉዳ ኤብ አጃይም ሲሳ ነጋ ጉዳ ኡልፍነ ጉዳ ወንታት ያደምበነ ድሬኛ ከረት ለፋን ኤራ